ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የወቅታዊ ዝግጅታችን ይዘን ቀርበናል። የዛሬው ዝግጅታችን ግብጽ በታሪክ በአባይ ወንዝ ዙሪያ የምታደርገውን የውጭ ጉዳይ ፖሊሲ ያተኩራል። በባህር ዳር ዩኒቨርሲቲ የታሪክ መምህርና ከፍተኛ ተመራማሪ የሆኑት ፕሮፌሰር ሹመት ሲሻኝ ከኛ ጋር ናቸው። ጻድቁ አለምረው የፕሮግራሙ አዘጋጅ ነኝ። አብራችሁን ቆዩ። ፕሮፌሰር እንኳን በሰላም መጡ። እንኳን ደህና ቆያችሁኝ። አመሰግናለሁ። የዛሬው ትኩረታችን የአባይ ወንዝና የግብጽ የውጭ ጉዳይ ፖሊሲ ላይ ነው የሚሆነው። የኢትዮጵያና የግብጽ ግንኙነት በተለይ በአባይ ወንዝ ዙሪያ መቼና እንዴት ተጀመረ ከሚለውን እንነሳ። አዎ፣ እንግዲህ ሁለቱም ግብጽም ኢትዮጵያም በጣም ረጅም የሆነ ታሪክ ያላቸው አገሮች ናቸው። ግን በተለይ አባይን በሚመለከትና ግብጽም የራሷ የሆነ የውጭ ጉዳይ መርሆ መከተል የጀመረችው ከ19ኛው ክፍለ ዘመን መጀመሪያ ጀምሮ ነው። ስለዚህ ከዚያ ብንጀምር ይሻላል። ምንም እንኳን የሁለቱ አገሮች ታሪክ ብዙ ሺህ ዓመቶች የሚያስቆጥር ቢሆንም ግብጽ እንደ ዘመናዊ አገር በአባይ ላይ የተወሰነ ጥቅም አለኝ ብላ መነሳት የጀመረችበት ጊዜ ብንጀምር ይሻላል። ያም መሐመድ አሊ ይባል ከነበረ አንድ የአልቤኒያ ተወላጅ ግብጽን በቁጥጥሩ ስር አድርጎ የግብጽ መንግስት መመስረት ከጀመረበት ከ19ኛው ክፍለ ዘመን ጀምሮ ነው። መሐመድ አሊ ትልቅ የሆነች ግብጽ ትመሰረታለች ብሎ ያሰበው የአባይ ተፋሰስ ሸለቆዎችን በመቆጣጠር ነው። ለዚህም ነው ሱዳንን መጀመሪያ፣ ከዚያ በኋላ ሱዳንን ከተቆጣጠረ በኋላ ወደ ኢትዮጵያ ደጋማ ቦታዎች እየገፋ የመጣውና አባይን እንደ ግብጽ ሀብት በአባይ ላይ የሚኖር ቁጥጥር ታላቅ የሆነች ግብጽ መመስረት ያስችላል። የአውሮፓ አገሮች የሚሰነዝሩትን ተግዳሮት ለመቋቋም እንደ አውሮፓ ራሷን ችላና በልጽጋ እንድትኖር የግድ ከግብጽ ውጭ ያለው አባይ የሚፈስበት አካባቢ በግብጽ እጅ መሆን አለበት የሚለው ሀሳብ የመጣው ከዚያ ጊዜ ጀምሮ ነው እና አሁንም ቢሆን ብዙውን የግብጽ ስነ ልቡና የቀረጸው አንዱ ይሄ በመሐመድ አሊ ጊዜ ይደረግ የነበረ አባይን ለግብጽ ብቸኛ ተጠቃሚ አድርጎ ለመቆጣጠር የነበረው ምኞትና ፍላጎት ነው። ይሄ አልተሳካም። ምናልባት በኋላ በዝርዝር እንደምንመለከተው መሐመድ አሊም ሆነ ልጆቹ ምንም እንኳን ግብጽን እንደ ነጻ መንግስት ቢመሰርቱም በአባይ ሸለቆ ላይ ሊኖራቸው የሚፈልጉት ቁጥጥር፣ በተለይ በኢትዮጵያ ላይ ሊመሰርቱ ታስበው የነበረ ቁጥጥር አልተሳካም። እንዲያውም መጥፊያቸው ሆነ። ከዚያ በኋላ እንግሊዝ ናት እንግዲህ ግብጽን በቁጥጥር ስር የምታውለው በ19ኛው ክፍለ ዘመን መጨረሻ መሐመድ አሊ ከሞከረ ከ100 ዓመት በኋላ ማለት ነው። ግብጽ ራሷ የእንግሊዝ ቅኝ ተገዢ ሆነች። እንግሊዝ ትልቁ ህልሟ ግብጽን ከያዘች በኋላ ከግብጽ አንስቶ ከካይሮ ተነስቶ እስከ አፍሪካ ደቡብ ጫፍ ኬፕ ታውን ድረስ ሊደርስ የሚችል የእንግሊዝ ብቸኛ የሆነ የአባይ ሸለቆና የመካከለኛው አፍሪካ ቁጥጥር ነው የነበረ እና በዚህም ላይ በአባይ ሸለቆ ላይ የመሰረተችው የፖለቲካ ቁጥጥርም ሆነ የኢኮኖሚ መሰረቶች ሙሉ በሙሉ እንግሊዝን ብቻ ተጠቃሚ የሚያደርግ አባይ በእንግሊዝ ስር ብቻ መተዳደር ያለበትና በሱ ቁጥጥር ስር መቆየት ያለበት ጥሪት እንደሆነ አድርጎ መመልከት ተጀመረ። ለዚህም ደግሞ የተለያዩ ውሎች ሲደረጉ፣ የውሃ ክፍፍል ሲደረግ ይህንን ታሳቢ ያደረገ ነው እና ሁለተኛውን የግብጽ ስነ ልቦና የመሰረተው ይሄ እንግሊዞች ተክለውት የሄዱ አባይን በብቸኛነት ለመቆጣጠር የነበረ ፍላጎት ነው። እንግዲህ መሐመድ አሊም ሆነ እንግሊዝ የቀረውን አፍሪካ የሌሎች መጠቀሚያ እንጂ ራሱ አፍሪካ የራሱ የሆነ ጥቅም እንዳለው አድርገው አይቆጥሩም። አህጉሩ በሙሉ የተፈጠረው ለሌሎቹ እንዲያገለግል አይነት ነው። መሐመድ አሊ ሱዳንን ከግዛቱ በሚደረብበት ጊዜ፣ በኋላም ወደ ኢትዮጵያ ግዛቶች በሚስፋፋበት ጊዜ እነዚህ አካባቢዎች የራሳቸው የሆነ ፍላጎትና ጥቅም ይኖራቸዋል ብሎ አላገናዘበም። እንግሊዝ በበለጠ ነው ይህንን የገፋችበት። የቀረው አፍሪካ ሁሉ
የእንግሊዝ ወይም ሌሎቹ የአውሮፓ ቅኝ ተገዢ ስለነበረ አፍሪካ የሚባለው አህጉር ጥቁር የሚባለው ዘር የራሱ የሆነ ፍላጎትና ጥቅም ይኖረዋል፣ በቤቱ እሱም ለማዘዝ ይፈልግ ይሆናል የሚለውን ግንዛቤ ውስጥ አላገቡትም። እና ይሄ እንግሊዞች ትተውት ያለፉት ጫና አሁንም ግብጽ ውስጥ እየተንጸባረቀ ነው። በአብዛኛው በአባይ ላይ ያላቸው አመለካከት እንግሊዞች ቀደም ሲል ከመሰረቱት አመለካከት የተለየ አይደለም። እስከ 20ኛው ክፍለ ዘመን የዘለቀው ይሄ አይነት እንግሊዞች የመሰረቱት ያዋቀሩት አመለካከት ነው። ኢትዮጵያውያን በተለይ በአጼዎቹ ዘመን ጀምሮ የአባይ ወንዝን ለመገደብ ያላቸው ፍላጎት ከፍተኛ እንደነበር በታሪክ ይነሳል እና በተለይ ከአጼ ኃይለ ሥላሴ በፊት የነበሩ መንግስታት የአባይ ወንዝን ለመገደብ የነበራቸው ፍላጎት ከምን የመነጨ ነው? ለማንገራገር እንጂ በትክክል ወንዙን ገድቦ ለመጠቀም ለማልማት ፍላጎት የላቸውም የሚሉ ሀሳቦች ይነሳሉና ከምን የመነጨ ነበር ፍላጎቱ? ይሄ መቼም ከአውሮፓውያን እና የአውሮፓው ስርዓት እና የአውሮፓው የኢኮኖሚ መዋቅር ከተስፋፋ በኋላ ነው። ትልልቅ ወንዞችን በመገደብ ከፍተኛ የሆነ የመስኖ ልማት እንዲሁም ደግሞ ኃይል ማመንጨት የሚለው ከኢትዮጵያውያን የፈለቀ ሳይሆን አውሮፓውያኖች ያመጡት ነው እና የኢትዮጵያውያን መሪዎች በተለይ በ20ኛው ክፍለ ዘመን በከፍተኛ የሆኑ የእርሻ ልማቶች ከአባይ ውሃ እየተወሰደ በሱዳን ለምሳሌ አልጀዚራ ይባል በነበረው አካባቢ ከፍተኛ የሆነ የመስኖ ልማት በተለይ የጥጥ ልማት እንግሊዞች ጀምረው ነበረ እና የተወሰነ ፍላጎት ቢኖር ከዚያ ያንን በማየት የመነጨ ነው። በአብዛኛው የኢትዮጵያ አቅም ውስን ከመሆኑ የተነሳ ብዙ የኢትዮጵያውያን መሪዎች ይከላከሉ የነበረ በዚያ ላይ ያላቸውን መብት መጠበቁ ላይ ነው እንጂ እነሱ ራሳቸው በተግባር ለማስፈጸም ያላቸው ብርታት አቅም ውሱን ነው። ዳግማዊ ምኒልክ በተለይ ከእንግሊዝ ጋራ ብዙ ውይይቶችና ድርድሮች ነበሩ እና እሳቸው የተወሰኑ የልማት ተግባሮች እንዲከናወኑ መጠነኛ የሆነ የዳሰሳ ጥናቶች ተካሂደዋል። ጠንከር ያለ ስራ የተጀመረው በቀዳማዊ ኃይለ ሥላሴ ዘመን ነው። በተለይ እንግሊዞች ከፍተኛ የሆነ ጫና ያሳድሩ ስለነበር አባይን በብቸኝነት እንቆጣጠራለን ብለው ያልሙ ስለነበረ ይህንን ተግዳሮት ለመቋቋም ሲሉ ቀዳማዊ ኃይለ ሥላሴ ከአሜሪካ ካምፓኒ አንድ ትልቅ ካምፓኒ አምጥተው በጣና ሐይቅ ዙሪያ እና በአባይ ተፋሰስ ላይ ከፍተኛ የሆነ ጥናት የመስኖም እንዲሁም ደግሞ የኤሌክትሪክ ማመንጫ ግድብ ጥናቶች ተከናውነዋል። ይህንን ያደረጉት በተለይ ከአሜሪካ ያንን ካምፓኒ ያስመጡበት ምክንያት እንግሊዝ በብቸኝነት የምታደርገውን ይገባኛል ጉዳይ የሚገዳደር ከእንግሊዝ እና ከሌሎቹ በኢትዮጵያ ላይ ጥቅም ካላቸው የአውሮፓ ኃይሎች ለየት ያለ ገለልተኛ የሆነ የአሜሪካ ኃይል እና የአሜሪካ ጥቅም ያለበት ኩባንያ መጥቶ ይህን እንዲሰራላቸው ከፍተኛ የሆነ ፍላጎት ነበራቸው። ብዙ ጥናቶችም ተካሂደዋል በተለይ በጣና ዙሪያ። አዎ፣ የዛኔ ኃይለ ሥላሴ ያስጠኑት ጥናት በአሜሪካውያን ነበር እንዳሉትና አሜሪካውያን በዛን ወቅት ኢትዮጵያን ለማገዝ ተባባሪ የሆኑበት ምክንያት ምንድን ነው? ከምን የመነጨ ነው? እንግዲህ እነሱም የራሳቸው የሆነ ፍላጎት ነበራቸው። ነገር ግን የእነሱ ፍላጎት የአውሮፓው አይነት ፍላጎት አይደለም። እነሱ ገበያን የማስፋፋት ፍላጎት ነው። ያን ጊዜ አውሮፓውያኖቹ ሌሎቹን ፖለቲካቸውን መቆጣጠር፣ ቅኝ ግዛት ማድረግ የሚል አይነት ፍላጎት አላቸው። የአሜሪካኖቹ ወደ ኢትዮጵያ ኢንቨስት ያደረጉ እንደሆነ ወደ ኢትዮጵያ የገቡ እንደሆነ የእነሱ የኢኮኖሚ ፍላጎት የበለጠ ይረካል። ሰፋ ያለ ገበያ እናገኛለን። በዚያ ጊዜ ኢትዮጵያ ደግሞ አፍሪካ ውስጥ ብቸኛዋ ነጻ የሆነች ሀገር ስለነበረች ኢትዮጵያን መያዝ ወደ ሌላው አፍሪካ ለመስፋፋትም አመቺ ሁኔታ ይፈጥራል የሚል ነው እና የአሜሪካኖቹ ከገበያ አንጻር ነው የተመለከቱት። ገበያን ከማስፋፋት ለአሜሪካ ምቹ የሆነ የኢንቨስትመንት ሁኔታዎችን ማስተካከል ላይ ነው። በተለይ በአጼ ዳዊት ጊዜም በአጼ ላሊበላ ጊዜም ኢትዮጵያ የአባይ ወንዝን እገድባለሁ የሚል አቋም በምታንጸባርቅበት ሰዓት የግብጽ ምላሽ ምን ነበር? አንዳንዴ ጠንከር ሲል
የእጅ መንሻም በመስጠት ነገሮች ስታበር እንደነበረ ታሪክ ያስታውሳልና በዛን ወቅት በአጼዎቹ ዘመን ኢትዮጵያውያን አባይን እንገድባለን የሚል አቋም በሚያራምዱበት ሰዓት የግብጽ አቋም ምን ነበር? ምን ነው ስትከተል የነበረው? እንግዲህ በዛ ጊዜ ስለነበረው ግብጽ መነጋገር ትንሽ ያስቸግራል። ምክንያቱም ግብጽ ራስዋን የቻለች መንግስት አልነበረችም። ከዛሬ 3000 ዓመት ጀምሮ የግብጽ ነጻነት ቆሟል። ድሮ በፈርዖኖቹ ጊዜ የነበረችው ታላቋ ግብጽ የሌሎች ተጠቂ ሆና አንዴ ባቢሎኖች መጥተው ሲያጠቋት፣ ሌላ ጊዜ አሲሪያንስ መጥተው ሲያጠቋት፣ ከዚያ በኋላ ደግሞ ግሪኮቹ በእጃቸው አድርገው ለብዙ መቶ ዓመታት በእነሱ ስር የቆየች ግብጽ ናት። ግሪኮቹ በኋላ ሮማውያኖቹ መጥተው ሮማውያኖቹ እስከ 7ኛው ክፍለ ዘመን ድረስ ሲገዙት የቆዩት ግብጽ ነው። ከዚያ በኋላ አረቦቹ መጥተው ባይዛንቲኒያኖቹን ሮማውያኖቹን አስወጥተው አረቦች የያዟት አገር ናት። አረቦች ከያዙት በኋላ ደግሞ በአጼ ዳዊት ጊዜ ለየት ያሉ የአረብ ኃይሎች ፋቲሚድስ የሚሏቸው ማምሉክስ የሚሏቸው፣ ስለዚህ የግብጽ የሆነ መንግስት አልነበረም እና ግብጻዊ የሆነም ፖሊሲ በዚያ ጊዜ አለ ማለት ያስቸግራል። እርግጥ ግብጽን የሚገዙ ኃይሎች ነበሩ እና አጼ ይስሐቅ እና አጼ ዳዊት እንግዲህ የሚደራደሩት ከነዚህ ጋር ነው። የኢትዮጵያውያኖቹ ነገስታት ፍላጎት ያለምንም እንቅፋት ለኢትዮጵያ የሚያገለግሉ አቡኖች እንዲመጡላቸው ነው። አንዳንድ ጊዜ ከዚያ ያለው የእስልምና ኃይል ይህንን ጥያቄ እንዳይመለስ እንቅፋት የሚሆንበት ጊዜ አለ። ያኔ ነው እንግዲህ አባይን እንገድባለን የሚለው። ይሄ መቼም ማስፈራሪያ ነው እንጂ ማንም አባይን ሊገድበው እንደማይችል የታወቀ ነው። ግን ፖለቲካ ነውና እነዚያ ላይ ጫና ለማሳደር እንዲሁም ደግሞ ግብጽ ውስጥ በነበሩ ኮፕቲክ ክርስቲያኖች ላይ ከፍተኛ የሆነ ጫና ያድርባቸው ነበረ። በተለይ አክራሪ የእስልምና ኃይሎች ወደ ስልጣን በሚወጡበት ጊዜ በኮፕቲክ ክርስቲያኖች ላይ ብዙ በደል ይደርስ ነበረ እና ያን በደል ለማስቆም የኢትዮጵያውያን ነገስታት አንዳንዴ የሚያስፈራሩበት ጊዜ ነበረ። የክርስቲያኑን በደል ቀለል ለማድረግ የታሰበ ነው ይሄ ነበረው። በተለይ የኢትዮጵያ ማዕከላዊ መንግስት በሚዳከምበት ሰዓትም ግብጽ በተለይ ግዛቷን ሱዳንንና ኢትዮጵያን የጠቀለለ ትልቅ ግዛት ለመመስረት ባላትም ፍላጎት ኢትዮጵያን ወራለች፣ በተደጋጋሚ ጦርነቶችን አካሄዳለች። እና ዋና ዋና የሚጠቀሱ ጦርነቶች እነማን ናቸው? መቼ የተካሄዱ ናቸው? እንግዲህ ቅድም እንደጠቀስኩልህ ትኩረት ያለው በደንብ የተደራጀ የግብጽ ተግዳሮት በኢትዮጵያ ላይ የጀመረው ከሙሐመድ አሊ ጊዜ ጀምሮ ነው። በ19ኛው ክፍለ ዘመን መጀመሪያ ማለት ነው። ያ ጊዜ ደግሞ ኢትዮጵያ እጅግ በጣም አስከፊ በሆነ ሁኔታ የነበረችበት ዘመን ነው። የነገስታቱ ኃይል ተዳክሞ የተለያዩ ራስና ደጃዝማቾች በየክልላቸው ራሳቸውን ችለው ማዕከላዊ ኃይሉን አዳክመው የክልሎቹን ኃይል አበርትተው እርስ በርሳቸው እየተፎካከሩና እየተወጋጉ የሀገሯን አቅም በጣም ያዳከሙበትና ማዕከላዊ ኃይልን ያጠፉበት ዘመን ነበረ። ለሙሐመድ አሊ መስፋፋትም እድል የከፈተለት ይሄ ነው። የኢትዮጵያውያኖቹ መከፋፈል፣ ማዕከላዊ ኃይል መዳከሙ ያለ ምንም ተግዳሮት ከሱዳን እየገሰገሰ ወደ ላይ ወደ ከሰላ እንዲሁም ወደ መተማ መዝለቅ ጀመረ። ይሄ ሁኔታ ሲመለከቱ ነው አንዳንድ የኢትዮጵያ መሪዎች ይሄ አደጋ በጊዜው ካልቆመ በቀር የአገሯ የመቀጠል እድልም በዚያው ልክ እየመነመነ እንደሚሄድ ታያቸው። አይናቸውን የከፈተላቸው ከግብጽ ሲሰነዘር የነበረው ከፍተኛ የሆነ ጫና ነው። ለምሳሌ የዳግማዊ ቴዎድሮስን አነሳስ በሌላ መንገድ ልንረዳው አንችልም። ዳግማዊ ቴዎድሮስ የስልጣን መሰረታቸውና መጀመሪያቸው በመተማ አካባቢ ነው፣ ቋራ ነው። መጀመሪያ ከሱዳኑ ኃይል ጋር የተላተሙ እሳቸው ናቸው፣ የአካባቢ ገዥ ናቸው። በዚያ ጊዜ ደጃዝማች ካሳ ነው ይባሉ የነበረ ለመጀመሪያ ጊዜ ሄደው የሱዳን የግብጽ ኃይል ምን ያህል እንደደረጀ ይህ አደጋ ምን ያህል እንዳደገ ራሳቸው አይተውታል። በጦርነቱም ቆስለዋል። የእሳቸውን የኢትዮጵያን ሰራዊትና የግብጾችን ሰራዊት አወዳድረው ምን ያህል ወደኋላ እንደቀረን እና ይህ ሁኔታ ከቀጠለ የአደጋውን ግዙፍነት ተገንዝበው ነው በዚያ አጣዳፊ አይነት ሁኔታ ኢትዮጵያን ለማዘመን ከፍተኛ የሆነ ተሃድሶ ተደርጎ ኢትዮጵያ ካልተሰባሰበች፣ ማዕከላዊ ኃይሉ ካልተጠናከረ፣ ጠንከር ያለ ሰራዊት አገራዊ ሰራዊት ካልተመሰረተ በቀር ኢትዮጵያ ከፍተኛ አደጋ ትወድቃለች በሚል ነው እንግዲህ በዚያ ጥድፊያ
ዳግማዊ ቴዎድሮስ ያንን እንቅስቃሴ ያካሄዱት ንጉሰ ነገስት ተብለውም በተቻለ መጠን የኢትዮጵያን አጥር ለማጥበቅ የሞከሩት። ከሳቸው በኋላ የነገሱት አጼ ዮሐንስም ከፍተኛ የሆነው ተግዳሮት ከግብጽ የመጣ ተግዳሮት ነው። አንደኛ ግብጾች በዳግማዊ ይቅርታ በአጼ ዮሐንስ ላይ ይነሱ የነበሩትን አንዳንድ ራሶች፣ ደጃዝማቾች፣ ተቀናቃኞች ተስፋ በማድረግ ኢትዮጵያን በቀላሉ ማጥቃት እንችላለን ብለው እንዲያውም በዚያ ጊዜ እነሱ ሰፊ የሆነ ድንበሩን ብቻ ሳይሆን ወደ መሃል ለመግባት ሁሉ የሚያስችላቸውን ፕላን ነድፈው ሰራዊቱም ከመቼውም ጊዜ የበለጠ የተደራጀና የሰለጠነ ሰራዊት፣ አመራሩ ከአሜሪካና ከአውሮፓ በመጡ ጄኔራሎች የሚመሩ ሰራዊቶችን አሰልጥነው ነው ወደ ኢትዮጵያ ያዘመቱት። በዚያ ጊዜ የነበረችው ግብጽ ከፍተኛ የሆነ ፍላጎቷ ኢትዮጵያን በመያዝ ግብጽ በአውሮፓ እጅ እንዳትወድቅ መከላከል ይቻላል፣ በቂ የሆነ ኃይል ኢትዮጵያን በማጥቃት ገንብታ የራሷን ነጻነት ማረጋገጥ እንደ አውሮፓውያኖቹ የማደግና የመበልጸግ አላማ ነው የነበራት። ይህንን ለማከናወን የኢትዮጵያ ሀብት ወደ ግብጽ መፍሰስ ነበረበት። ያን ለማድረግ የኢትዮጵያ ነጻነት ለግብጽ ጥቅም መሰዋት ነበረበት። ለዚህ ነው እንግዲህ እጅግ በጣም መጠነ ሰፊ የሆነ ሰራዊት በኢትዮጵያ ላይ የዘመተው። አጼ ዮሐንስ ያን ሁሉ ተግዳሮት ተቋቁመው በተቻለ መጠን ከውስጥ ያለውን ኃይላቸውን ይሸረሽሩ የነበሩትን በጊዜው በማስታገስ የተባበረ የኢትዮጵያ ኃይል ጉንደትና ጉራ ላይ በማዝመት ይህንን የግብጽ ህልም ፉርሽ አድርገውታል። በብዙ ሺህ የሚቆጠር የግብጽ ሰራዊት ነው የረገፈው። በብዙ ሺህ የሚቆጠር ዘመናዊ የሆነ የግብጽ ጦር መሳሪያ ነው ወደ ኢትዮጵያ የገባው። ኢትዮጵያን ለማጥቃት ስትል ግብጽ እጅግ በጣም ብዙ ብር ተበድራ ስለነበረ ያ ጦርነት ሲያልቅና ስትሸነፍ ያንን እዳ መክፈል ሲያቅታት በጠቅላላ የአውሮፓ ባንኮች እንዳለ የግብጽን ፋይናንስ ተቆጣጠሩት። 3 ዓመት ባልሞላ ጊዜ ውስጥ እራሷ ግብጽ የእንግሊዝ ቅኝ ግዛት ሆነች በ1882። ስለዚህ የታሪክ ምጸት የምንለው ነው። ይህንን ደጋግሜ ብዙ ጊዜ አነሳዋለሁ። የግብጽ ትልቁ ህልሟ የነበረው ዘመናዊ ግብጽን ለመመስረት አውሮፓን መቋቋም የምትችል ግብጽ ለመመስረት ኢትዮጵያን በግብጽ ስር ማድረግ ያስፈልግ ነበረ። የግብጽን ብቸኛ የአባይ ተፋሰስ መቆጣጠር አስፈላጊ ነው ብላ ነው የቀየሰችው። ያለ የሌለ ሀብቷንና ያለ የሌለ ጊዜዋን የሰዋችው ለዚህ አላማ ነው። ይህ አላማ ጉራ ላይ ሲከሽፍ ያ የግብጽ የመቀጠል እድል ሙሉ በሙሉ ተንኮታኮተ። ሌሎችን ይዛለው ያለችው ግብጽ ራሷ ተያያዘችና ቅኝ ግዛት ሆና አረፈችው። በሚገርም ሁኔታ ግብጽ በተደጋጋሚ ኢትዮጵያ ላይ በወሰደችው ጦርነት ሙሉ ኢትዮጵያውያን አልታገሉም። የአካባቢ ገዢዎች ናቸው ድል ያደረጉት ቅድም እንዳሉኝ እና ከዛም በኋላ ወታደራዊ ኃይሏን ተጠቅማ ውጤታማ አለመሆኗን ስታውቅ ሁለት አይነት ስልቶች ትጠቀም ነበረ። አንደኛው ስልቷ የነበረው የእጅ አዙር ጦርነት ወይም ደግሞ የኢትዮጵያን ማዕከላዊ መንግስት ማዳከም ነበር ተብሎ ነው የሚነሳው። እና ከእነዚህ ውስጥ አንደኛው በተለይ የኤርትራ መገንጠል የግብጽ እጅ ረጅም እንደነበር ይነሳል። ምናልባት የኤርትራ ከኢትዮጵያ መገንጠል ግብጽ ምን ያህል አስተዋጽኦ አድርጋለች? ያው እንግዲህ ይሄ የቆየ ነው። ቀደም ሲልም እንደጠቀስኩልህ ሙሐመድ አሊ ልጆቹ እነ ከዲብ እስማኤል ያንን መጠነ ሰፊ የሆነ ጥቃት በኢትዮጵያ ላይ ሲሰነዝሩ ኢትዮጵያ ውስጥ ያሉ ተቀናቃኝ ኃይሎችን በተቻለ መጠን መደገፍ እና የነገስታቱን ኃይል እንዲያዳክሙላቸው ማድረግ ነው። ለምሳሌ ከፍተኛው የሆነ ጫና የመጣውና ወረራ የተፈጸመው በአጼ ዮሐንስ ጊዜ ነው እና የአጼ ዮሐንስን ማለት የኢትዮጵያን ኃይል ለማዳከም ሲባል እነ ደጃዝማች ደበበ፣ ራስ ወልደ ሚካኤል የሚባሉ ባንዳዎች በጎኗ አሰልፋ ነበረ። እነሱ አጼ ዮሐንስን የጎዳሁ መስሏቸውና ራሳቸው በግብጽ መሳሪያ ተጠቅመን ከዚያ በኋላ የሚገባንን ስልጣን እንይዛለን የሚሉ ነበሩ። ለትንሿና ለቅርቧ ጥቅም ሲሉ ትልቁን የሀገራቸውን ጥቅም የሰው ባንዶች ናቸው እነዚህ እና የልብ ልብ ሰጥቷት የነበረም ይሄ የነ ደጃዝማች ደበብና የነ ራስ ወልደ ሚካኤል ወደ ግብጽ ሄዶ መግባት
ነው። በተለይ ደጃይ ደበብ የራሳቸው ያጼ ዮሐንስ ዘመድ ነው የነበሩ እና ይሄ ኃይላቸውን ከፋፍለዋል ብላው ግብጾቹ ተስፋ አድርገው ነበር እና በኢትዮጵያ ተቃዋሚ ኃይሎች መጠቀም በባንዳዎች መጠቀም ቀደም ብሎ የተጀመረ በ19ኛው ክፍለ ዘመን ጀምሮ የመጣ ልምድና የግብጽ መርሆ ነው የነበረው። በኋላ በተለይ ደግሞ በገማል አብደል ናስር የሚባል በ1950ዎቹ እና 60ዎቹ ግብጽን ይመራ የነበረ እጅግ በጣም ኃይለኛ እና ከፍተኛ ዝና አትርፎ የነበረ የአስዋን ዳምን የገነባው የግብጽ መሪ ግብጽ አባይን ሙሉ በሙሉ እንድትቆጣጠር ካስፈለገ ኢትዮጵያን ፋታ መንሳት ያስፈልጋል የሚል ነው የሱ መርሆ እና ኢትዮጵያን ፋታ ሊነሳትና አይኗ ከአባይ ሊነሳ የሚችለው በውስጥ ችግሯ ተጠምዳ ይኖረች እንደሆነ ነው በሚል ባሉት ቀዳዳዎች ሁሉ መጠቀም ጀመረ እና በዚያ ጊዜ ለዚህ ለግብጽ ፍላጎት አመች የነበሩ የተቃዋሚ ኃይሎች ኤርትራ ውስጥ ነበሩ። በተለይ የምዕራብ ቆላማው የኤርትራ ክፍል ከኢትዮጵያ ጋር በተደረገው ፌዴሬሽን ቅሬታ ስለነበረው ከኢትዮጵያ መዋሃዱን ስላልፈለገው ተቃዋሚ ኃይሎችን በውስጡ አፍርቶ ነበር። እነዚያን ተቃዋሚ ኃይሎች ከመጀመሪያ ጀምሮ በመኮትኮት ካይሮ ላይ የሬዲዮ ጣቢያ እንዲመሰረቱ በማድረግ ከፍተኛ የሆነ ፕሮፓጋንዳ በኢትዮጵያ ላይ በማካሄድ ተቃዋሚዎቹ እንዲጠናከሩና ነፍስ እንዲዘራባቸው በማድረግ ከፍተኛ ሚና አለው የግብጽ ድጋፍ። የመጀመሪያው የጀበሃ ድርጅት ኦኤልኤፍ ማለት ነው ግብጽ ውስጥ ነው የተቋቋመው። ያለ ግብጽ እርዳታ ያ ድርጅት ሊፈጠርም አይችልም፣ ብዙም የትም ሊደርስ አይችልም ነበረ። ነፍስና ስጋ የሰጡት ግብጾች ናቸው። ከግብጾች ተከትሎ ሌሎች የመካከለኛው ምስራቅ አገሮች እንደ ሶሪያና ኢራቅ፣ በዚያ ጊዜ ከፍተኛ የሆነ የአረብ ተስፋፊነት ነበረ። በተለይ በአዝ የሚባል ፓርቲ ነበረ ሲሪያና ኢራቅ ውስጥ። ቀይ ባህርን ሙሉ በሙሉ የአረብ ባህር እናደርገዋለን የሚል አጀንዳ ነበራቸው። ስለዚህ ኤርትራ ውስጥ የተነሳው ተቃውሞ ለዚያ ፍላጎታቸው ማራመጃ ይሆናል የሚል እምነት ስለነበረ ሙሉ በሙሉ ነው ያንን ድጋፍ ያደረጉት እና እውነትም እንደተመኙት በ1950ዎቹ ጀምሮ እስከ 1970ዎቹ አጋማሽ ድረስ ማለት የቀዳማዊ ኃይለ ሥላሴ መንግስት እስኪወድቅ ድረስ የኢትዮጵያ ሙሉ ትኩረት ያንን ችግር ለመቋቋም በሚደረግ መፍጨርጨር ነው እና ይህን ያህል ትርጉም ያለው ስራ በአባይ ላይ ሊደረግ አልቻለም። ምክንያቱም የሀገሯ መዋለ ንዋይም ሆነ ትኩረት የነበረው አገር ውስጥ የተነሳውን እሳት ለማጥፋት በሚደረግ ጥረት ላይ ነው የነበረ። የተከበራችሁ ተመልካቾቻችን በመከታተል ላይ ያላችሁት ከአማራ ቴሌቪዥን ወደ እናንተ የሚደርሰውን የወቅታዊ ዝግጅታችን ነው። የዛሬው የወቅታዊ ዝግጅታችን የግብጽ የውጭ ጉዳይ ፖሊሲ በአባይ ወንዝ ዙሪያ በሚል ሰፋ ያለ ውይይት እያደረግን ነው የምንገኘው። በርካታ ቁም ነገሮችን እያገኛችሁ እንደሆነ ተስፋ እናደርጋለን። ውይይታችን ይቀጥላል። አሁንም ከእኛ ጋሩ ነው ፕሮፌሰር። ከኤርትራ መገንጠል ጋር ያለውን ነገር አንስተውልኛል። አሁንም በተለይ ሱዳን የሱዳን ወረራ መውሰድ እንችላለን። ሱዳን ኢትዮጵያ ላይ እያካሄደች ያለችው ወረራም በግብጽ ግፊት እንደሆነ ይታያል እና በተለይ የሱዳን አቋም ከግብጽ ጋር እንዴት ነው የሚታየው? ከሰሞኑ በተደረገው ኮንጎ ኪንሻሳ ላይ በተካሄደው ውይይትም ሱዳን ሌላ አቋም ይዛ ነው የቀረበችው እና የሱዳን ተለዋጭ ባህሪ ከግብጽ ጋር ያለው ቁርኝት እንዴት ነው የሚያዩት? አዎ እንግዲህ ሱዳን ይህን ያህል የጸና መንግስት ስለሌላት የጸና ፖሊሲም መርሆም አላት ለማለት ያስቸግራል። ከነጻ ከወጣችበት ጊዜ ከ1950ዎቹ መጨረሻ አንስቶ የተደረጉ ውሎች እና ከኢትዮጵያ ጋር ያላትን ግንኙነት የተመለከትክ እንደሆነ ብዙ አንተም ብለኸዋል ተለዋዋጭ የሆኑ ባህሪዎች ታይበታለህ። ይሄ የመንግስቱ ጽናት አለመኖር የሚያመለክት ነው። ቋሚ የሆኑ ፖሊሲዎችን ለመቅረጽ ካለ ችግር ነው።
ሁለተኛ ብዙ ጊዜ ቋሚ የሆነ ፖሊሲ በሚጠፋበት ጊዜያዊ የሆኑና በጊዜያዊ ፍላጎቶች ላይ ብቻ ያተኮሩ ፖሊሲዎች ይቀረጻሉ። አሁን ምናየው የሱዳን ባህሪ ያንን የሚያንጸባርቅ ይመስለኛል። በአንድ በኩል በግብጽ በኩል ያለው ግፊት ጨምሯል። በሁለተኛ ደረጃ የራሱ የሱዳን ፖለቲካ የታመሰ ነው። በስልጣን ላይ ያለው መንግስት የጸና አይደለም። ስለዚህ ያ መንግስት ያገኘውን ሁሉ ይጠቀማል። በተቻለ መጠን ራሱን ሌጂቲማይዝ ለማድረግ ስልጣኑን ለማረጋጋት እና በየአካባቢው የተነሳበትን አመጽ ለማርጋት ሲል የተለያዩ ሙከራዎች ያደርጋል። ሶስተኛ በኢትዮጵያ በኩል ያለው ሁኔታ ደግሞ ሱዳን የምታካሄደውን ፖሊሲ ይወስነዋል። ኢትዮጵያ ከተዳከመችና ኢትዮጵያን መጫን የሚያተርፍ መስሎ ከታያት ሱዳን በዚያ ትገፋበታለች። ኢትዮጵያ የበረታች ከሆነችና የማትበገር ከሆነች ሱዳን እንደማታተርፍ ስለምትረዳው እጇን ትሰበስባለች። አሁን የሱዳን እጅ እየረዘመ መሄድ የሚያመለክተው በእኛ በኩል ያለውን ድክመት ነው። በእኛ በኩል በአንድ በኩል ከአቅማችን በላይ የሆኑ ጫናዎች አሉ፣ ተግዳሮቶች አሉ። እነሱ ቢያንገዳግዱን አያስገርምም። በሌላ በኩል ግን ራሳችን የፈጠርናቸው ደግሞ ብዙ ችግሮች አሉ። ለሌሎች የምንሰጠው ገጽታ እስበሳችን ሰላም አጥተናል። ሰዎች ዘላቂ ጥቅማቸውንና ጊዜያዊ የሆነ ብሶታቸውን መለየት አቅቷቸዋል። ስለዚህ ዘላቂውን ጥቅማቸውን፣ የሀገራቸውን ጥቅም ጊዜያዊ በሆነች ቁርሾና ጊዜያዊ በሆነ ብሶት እየሰውት ይመስለኛል። አሁን አገራችን ውስጥ የምናየው አለመረጋጋት፣ አገራችን ውስጥ የምናየው መከፋፈል፣ ትልቁን አጀንዳ መዘንጋት ለጠላቶቻችን የተሳሳተ ግምት ይሰጣቸዋል። ድሮም ቢሆን ብዙ ጊዜ የኢትዮጵያ ላይ ጫና የሚያሳድሩ መንግስታት የሚተማመኑት የአገሯን አለመረጋጋት ነው። ጣሊያኖችንም ብትወስድ፣ ግብጾችንም ብትወስድ ብዙ ጊዜ የሚሉት ምንድን ነው? ገፋ ቢያደርጓት የምትንኮታኮት አገር ናት ከሚል ነው ብዙ ፖሊሳቸው ይቀረጽ የነበረና ብዙ ወረራቸውን ፕላን ያደረጉት በዚያ ላይ በመመስረት ነው። ለምሳሌ ጣሊያኖች አድዋ ዘመቻ ከመሄዳቸው በፊት የደመደሙት ኢትዮጵያ እንደው ግዙፍ ትመስላለች እንጂ ቢነኳት የምትወድቅ አገር ናት በሚል ተነስተው ነው። ያንን አድርገው አለመሆኗን ተረድተውታል። ግን በያን ጊዜም ቢሆን አገሯ ውስጥ ይካሄድ የነበረው አንዳንድ ሁኔታ ያ አይነት እምነት እንዲያድርባቸው አድርጓል እና ለጠላቶቻችን የምንሰጠው ተስፋ አለ። በተለይ አሁን ብዙ ቦታ እየተካሄደ ያለሁት ለጠላት ተስፋ የሚሰጥ አይነት ነው። ዞሮ ዞሮ በኋላ መሰባሰቡና መቆርቆሩ አይቀርም። አሁን ግን ሌሎቹ እንዲደፍሩ እያደረገ ነው። ይሄ ትልቅ ኪሳራ ያደርስብናል። ምክንያቱም ብናሸንፋቸው እንኳን ሞተንና ከስረን ነው የምናሸንፋቸው። ይልቅስ አሁን ብንበረታና የአንድነት ገጽታ ብንሰጥ ከዚያው ከደንበሩ ይቆማሉ። እነሱም ሞኞች አይደሉም፣ ትርፍና ኪሳራቸውን ያስባሉ። የተባበረ ህዝብ ካለ ያ እንደሚያከ ስርና ከፍተኛ የሆነ ወጪ እንደሚጠይቅ ስለሚያውቁት ከተሳሳተ ዘመቻ ይድናሉ። እኛም ደግሞ ከመደፈርና በብዙ ድካም መልሰን ድንበራችን ከማስከበር እንድናለን እና የመጀመሪያው ትልቁ ነገር ያለው እኔ ከመንግስት ብቻ ሳይሆን ከኛ ከራሳችን ነው። አንዳንድ ጊዜ ብዙ ስህተቶች ይፈጸማሉ። ሁሉን ኃላፊነት ለመንግስት በመስጠት ብዙውን ስህተት በመንግስት ላይ ብቻ በመጣል እኛ ራሳችን እየተሳሳትን ይመስለኛል። ቅደም ተከተል ማድረግ አልቻልንም። ብዙ ብሶቶች አሉ፣ በመፈታት ያለባቸው ችግሮች አሉ። ግን መጀመሪያ የትኛው፣ ሁለተኛ፣ ሶስተኛ የትኛው ይምጣ የሚለውን ማወቅ አለብን። መቼም እግዚአብሔር ከዚህ አይነት አእምሮ ጋር የፈጠረን እንደዚህ ያሉ ነገሮችን እንድናገናዝብ እና ማን መቅደም እንዳለበት ማን መከተል እንዳለበት እንድናውቅ ነው። ይህንን ካላደረግን ከፍተኛ ኪሳራ ውስጥ እንወድቃለን እና አሁን ኢትዮጵያ ትልቁ ችግር ያለው መጀመሪያ ዜጎቹ ዋጋ ነው። ዜጎቹ አንድን አገር አድርጎ ለማቆየት አብዛኛው ሕዝብ የተሻለ ሕይወት ሊኖርበት የሚችል አገር ለመመስረት ያ አይነት ቅደም ተከተል ማስቀመጥ ያስፈልጋል። ያለ ብሶት ልንኖር አንችልም። ብሶቶች ይኖራሉ። ለአንድ ግን ጊዜ መስጠት ያስፈልጋል።
ጊዜ የማይሰጠውና ቆይ የማይባል አገራዊ የሆኑ አጀንዳዎች ላይ የበለጠ ትኩረት ማሳደር ያስፈልጋል። ያን ያደረግን እንደሆነ ሌሎቹም ይፈሩናል፣ ራሳቸውንም ከስተት እንዲታቀቡ ያደርጋል። እኛም በተሻለ አይነት መንገድ የሚመጣብንን ችግር መቋቋም እንችላለን እና ሀምለውኔ መጀመሪያ በራሳችን መጀመር አለብን። ግብጽ በተለያዩ ጊዜያት የተለያየ የፖለቲካ አቋም ያላቸው መንግስታትን አስተናግዳለች እንደ ኢትዮጵያ ሁሉና፣ በተለይ ግን በአባይ ወንዝ ዙሪያ ያላቸው አቋም ተመሳሳይ ነው። ይሄ በተለያየ የፖለቲካ አቋም በሚያራምዱ መንግስታት መካከል ተመሳሳይ የሆነ የውጭ ጉዳይ ፖሊሲ እንዴት ሊገነባ ቻለ? እኛ ኢትዮጵያውያንስ ከዚህ ምንድን ነው የምንማረው የሚለውን ያንሱልኝ። አዎ፣ ምንም ጥርጥር የለውም እና ቅድም እንዳልኩህ የግብጽ በአባይ ላይ ያላቸው ስነ ልቡና ከ19ኛ ክፍለ ዘመን ጀምሮ እየታነጸ የመጣ ነው። መጀመሪያ ቅድም እንደነገርኩ በነ መሐመድ አሊና በልጆቹ፣ ሁለተኛ በእንግሊዝ ቅኝ ግዛት፣ ሶስተኛ በ20ኛው ክፍለ ዘመን በነ ናስር ጊዜ። በዚህ ሁሉ የመርሆዋቸው ዋናው መሰረት የአባይ ወንዝ ነው እና ህዝቡ እንዲያምን የተደረገው ያ አባይ ላይ ብቸኛ የሆነ ጥቅም እንዳለው፣ ያ ብቸኛ የሆነ ጥቅም ከተነካ ግብጽ መኖርና መቀጠል እንደማትችል አድርጎ ተቀርጾ ተቀምጧል። ብዙ ጊዜ እኔ አሁን አምና ካይሮ ነበርኩኝ እና ተራ ሰዎች ስንነጋገር ታክሲ ነጁ ሻይ የሚያቀርብልህ ሰው ከኢትዮጵያ መምጣታችን ሲያውቅ ለምንድን ነው አባይን የምታቆሙት ነው ጥያቄው። ለምንድን ነው የምትገድቡት አይደለም፣ ለምንድን ነው የምታቆሙት ነው። እና የአብዛኛው ግብጻዊ እምነት ግድቡ ይሰራል ሲባል አባይ እንደሚቆም አባይ እንደሚደፈን አይነት አድርገው ነው የሚገምቱ። ያ አይነት ፕሮፓጋንዳ በሰፊው ተሰራጭቷል፣ ህዝቡም በቀላሉ እንዲቀበለው ተደርጓል። በእኛ በኩል በዚያ ላይ ከፍተኛ የሆነ ስራ አልሰራንም። የራሳቸው መንግስትም ሆን ብሎ ይህንን ገጽታ ነው የሚሰጠው። ምክንያቱም እንደ ግብጽ ያለ ብዙ ጊዜ የመረጋጋት ችግር ያለበት አገር የህዝቡን ትኩረት ከእለታዊ ችግሩ ከውስጥ ችግሩ ወደ ሌላ እንዲዞር ለማድረግ አባይን መጀመሪያና መጨረሻ አድርገው አቅርበውለታል። ስለዚህ ለመንግስታቱ የስልጣን መቆያ ዘዴ ነው፣ ህዝቡ ደግሞ ያ ህልውናው ስለሆነ ያለ ብዙ ጥያቄ ተቀብሎታል። በእኛ በኩል ብዙ ስራዎች አልተሰሩም። እርግጥ የቋንቋው ተግዳሮት አለ። ብዙ ኢትዮጵያውያን አረብኛ አይናገሩም። በብዛት የምንጽፋቸው ነገሮች ወይ በአማርኛ ነው ወይ በእንግሊዝኛ ነው። ይህ ደግሞ ብዙ ግብጾች አይደርሳቸውም። ስለዚህ ምናልባት ግብጾች በትክክል አልተረዱን ይሆናል። በዚያ በኩል ብዙ ስራ መሰራት ይኖርበታል። ሁለተኛው ግብጾች በዚያ ችግር ላይ ያደረጉትን ያህል ትኩረት እኛ አልሰጠ ነው። አሁን በጣም ጫናው እየገፋ ሲመጣ እንደፋደፋለን እንጂ ቀደም ብለን ለዚህ አልተዘጋጀንም። እንግዲህ ቀደም ብሎ አለመዘጋጀት ማለት አሁን እጥፍ ድርብ ስራ ይጠይቀናል ማለት ነው፣ ያንን የጎደለውን ለማሟላት እና አሁን በአጣዳፊ የሚያስፈልገው በግንዛቤም በኩል ይህንን እየገፋ የመጣውን ተግዳሮት በመቋቋም በብልህነት በመቋቋም በኩል ምን መስራት አለብን የሚለው የእያንዳንዱን ዜጋ ትኩረት ሊስብ ይገባዋል። እንግዲህ ግብጽ በተለያዩ ጊዜያት በተለይ ከቅኝ ገዢዎቿ ጋር በምታደርገው ስምምነት መነሻ በማድረግ በአባይ ወንዝ ላይ ታሪካዊ መብት በሚል ተደጋጋሚ አቋም ስታራምድ ትቆያለች። አሁንም እያራመደች ነው የምትገኘው እና ከዛሬ 10 ዓመት በፊት የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት እውን ሆኗል። ምናልባት አሁንም ድረስ 79% እና በላይ የግንባታ ሂደቱ እየተጠናቀቀ እንደሆነ መረጃዎችን ሰምተናል እና ይህ መጀመሩ በወንዙ የመጠቀም መብቷ ላይ የሚኖረው አንድምታ ምንድን ነው ይላሉ? የተደረጉት ጥናቶች ሁሉ በግብጽ ላይ ይሄ ግድብ መኖር ሊያደርሰው የሚችለው ጉዳት እንደሌለ፣ ፍሰቱ እንኳን ቢቀንስ ያ ፍሰት በእንግሊዝኛ ኔግሊጅብል ነው የሚባለው፣ ከዚህ ግባ የሚባል አይደለም። የመጀመሪያ ሙሌት ላይ አይተነዋል። ያ ሁሉ ጫጫታና ሁካታ ተደርጎ ግድቡ ሞልቶ እንዲያውም
ዝናቡ በማየሉ ምክንያት የሚፈሰው በመብዛቱ ምክንያት ሱዳን ውስጥ ከፍተኛ የሆነ ጉዳት ደርሷል። አዎ እና ያ ግድብ መሙላቱ እንዲያውም ከዚያ አይነት አደጋ በመጠኑ ይከላከላል እንጂ ሱዳንንም ሆነ ግብጽን ለአደጋ እንደማያጋልጥ ያውቁታል። ይህንን ግብጾችም በሚገባ ይረዱታል። የግብጽ ሳይንቲስቶች ይህንን ቀደም ብለው አውቀውታል። በህዳሴ ግድቡ ምክንያት የሚደርስ ጉዳት እንደሌለ የታወቀ ነው። የግብጾች አላማ ወደፊት ለሚደረጉ ፕሮጀክቶች ላይ ነው። አሁን ይህንን እንደ ምክንያት አድርገው ኢትዮጵያን እግር ከወርች አስረው ወደፊት በአባይ ላይ ምንም አይነት ስራ እንዳይከናወን ማድረጉ ላይ ነው እና አሁን ኢትዮጵያን ወክለው ለሚሄዱ ተደራዳሪዎች ከፍተኛ የሆነ ችግርና ጫና የሆነባቸው እንዴት አድርገው ነው ወደፊት በሚመጣ ትውልድ ላይ ይህንን ድርድር የሚያደርጉት? በልጅ ልጆቻቸው ላይ እንዴት ነው አሳሪ የሆነ ውል የሚፈጽሙት? እና የኢትዮጵያውያን ተደራዳሪዎች ግብጾች ያቀረቡትን ሀሳብ ከመጀመሪያው የተቃወሙበትና በዚያ ላይ ለመስማማት የተቸገሩበት አሁን ያለን ጉዳይ ሳይሆን ገና ለወደፊት ይመጣል በሚል ነው። አባይ የሚመነጨው ኢትዮጵያ ውስጥ ነው። ግድቦቹ የሚሰሩት ኢትዮጵያ ውስጥ ነው። ኢትዮጵያ በሚመነጭ ወንዝና ኢትዮጵያ በሚሰራ ግድብ ላይ ወደፊት ምንም ነገር እንዳታደርጉ ብሎ አንድ አገር ነፍስ ያለው አገር እንዴት አድርጎ ይዋዋላል? እና ለኢትዮጵያን ከፍተኛ የሆነ አስቸጋሪ ጥያቄ እየጠየቁ ነው። ይሄ ጥያቄ ደግሞ በአብዛኛው የሚመነጨው አብዛኛው ዓለምም ሆነ ግብጾችም ከዚህ በፊት ያለምንም ጥያቄ የግብጽን ብቸኛ የሆነ የበላይነት እንግሊዞች በቀረጹት አማካይነት ማለት ነው። እንግሊዞች ይህንን በሚያደርጉበት ጊዜ ሙሉ በሙሉ የእንግሊዝ የበላይነት በአባይ ተፋሳሽ አካባቢዎች በሚሉበት ጊዜ እንግሊዝ ዓለምን ትገዛ ነበረ። የእንግሊዝ ጥቅም ሙሉ በሙሉ በዓለም ላይ የተንሰራፋ ጥቅም ነው የነበረ። የቅኝ ገዢዎች ጥቅም ነው። ነጮች የበላይ፣ ጥቁሮች የበታች የሆኑ እና የበላይ የሆነው ዘር ሙሉ በሙሉ የበታችውን ዘር የሚቆጣጠርበትና ድምጽ የነሳበት ጊዜ ነው የነበረ። ግብጽ አሁን እየጠየቀች ያለችው ያ እንግሊዝ ያቋቋመችው ሀሳብና ጥቅም አሁንም በስራ እንደተተከበረ ይቆይ የሚል ነው እና ኮሎኒያል ኃይሎች፣ የቅኝ ገዢ ኃይሎች የፈጠሩትን እውነታ አሁንም እናስቀጥላለን የሚል ግብ ነው አሁን ግብጽ እየገጠመችን ያለችው። እንዲሁ የአሁኑ ትውልድ የግብጽን በአባይ ዙሪያ ያላትን ታሪካዊ አቋም ተረድቶ ፕሮጀክቱ ዳር እንዲደርስ ምን ማድረግ አለበት ይላሉ? በከፍተኛ ትኩረት መስጠት የሰውነት መለኪያው ነው የምለው እኔ። የምንነት እና የኩራት ምልክት ነው። ለራሱ ክብር ያለው አንድ ህዝብ የልጆቹንና የልጅ ልጆቹን ጥቅም ሂሳብ ውስጥ ያስገባል። እንዴት አይነት ዓለም ነው ትተንላቸው የምንሄድ ይላል። አሁን ቅድም እንደገለጽኩልህ 110 ሚሊዮን አፎች አሉ መጉረስ ያለባቸው። እንዴት አድርገን ነው ይህንን አጉርሰን የምናድረው የሚለው ከሁሉ የበለጠ ቅድሚያ ሊሰጠው የሚገባ ትኩረት ሊሰጠው የሚገባ ጥያቄ ነው። ይሄ ጥያቄ አፍጦ እየተመለከተን በዚችና በዚያች በጥቃቅኗ ነገር አቴካራ መግጠም እንደ ዝንጀሮ፣ አሁን ዝንጀሮ ያንን የተከመረውን ክምር በቅጡ እንደ ሰው ልጅ አስበው ቢጠቀምበት ኖሮ ለብዙ ወራት የሚዘልቅ ቀለብ ያገኝ ነበረ። ዝንጀሮ ያንን ክምር የወረረ እንደሆነ ከአንድ ቀን በላይ አያሳድረውም። ወዲያው ብትንትን አድርጎ ደፋፍቶት ይሄዳል። እኛ አሁን እያደረግን ያለነው አንዳንድ አካባቢ ከዚያ የሚለይ አይደለም። የሰው ልጅ ይሄን አይነት አእምሮ የተሰጠው እንደዚህ ያሉ ነገሮችን እንዲያገናዝብ እና ዘላቂ ጥቅሞቹ ላይ እንዲያተኩር፣ ብዙ ብክነት እንዳይኖር፣ ጉዳቱ እንዳይበረታ ነው። በተቻለ መጠን የሁሉም ሀሳብ እና መሰባሰብ መሆን ያለበት አብዛኛው የኢትዮጵያ ሕዝብ ከፍ ያለ እርካታ የሚያገኝበት ስርዓት መመስረት እና ያንን የሚያስገኝ ባህሪ ማዳበሩ ላይ ነው እና ያንን ካደረግን ይሄ ቀዳሚ አጀንዳችን ሊሆን ይገባል። በዚህ ላይ ከተባበርን ጉዳቱ ሌላ ሌላው ጉዳት የቀለለ ይሆናል። ሌላ ሌላው ብሶታችንና ጉዳታችን በጊዜ እያሻሻል ነው እንመጣለን። ጊዜ የማይሰጡ ችግሮች አሉ። እዚያ ላይ አብዛኛው ሰው ልብ ያለው ሰው ሊያተኩር ይገባል። ልብ የሌለውም ልብ እንዲገዛ ያስፈልጋል። አሁን ግብጽ ከምታራምዱ አንዱ የፕሮፓጋንዳ ሲስተማቸው በተለይ የሀሰት ፕሮፓጋንዳ በማሰራጨት
የአባይ ወንዝ ላይ ህዝቦቿ ተመሳሳይ አቋም እንዲይዙ የምታደርገው ጥረት ስኬታማ እንደሆነ ይነሳል። ህዝቦቿም ከመንግስት እኩልንን ያሰራጫሉ እና እኛ ኢትዮጵያውያንም የእነሱን ፕሮፓጋንዳ ተቀብለን ግብጽ በጦር መሳሪያ የደረጀች ናት፣ ግብጽ ጋር ጦርነት መግጠም ሌላ ኪሳራ ነው እና የሚሉ ነገሮችን በማህበረሰቡ ዘንድ ስናሰራጭ እንሰማለን እና ከዚህ ፕሮፓጋንዳ ወጥተን ይህንን በመስበር የሐሰት ትርክቱን ሰብሮ አባይን የመጠቀም መብታችን እንደሆነ የሚያረጋግጥ ትውልድ በመፍጠር ረገድ ሚዲያዎች ምን ማድረግ አለባቸው ይላሉ። አሁን ይሄ ትልቅ ተግዳሮት ሀገራችን ላይ በሚጋረጥበት ጊዜ አንዳንዶቹ ይህንን እንደ መልካም አጋጣሚ እየተመለከቱት ነው ያለው። ይሄ ትልቁ ችግር የሚመነጨው ከምንድን ነው? በመንግስትና በአገር መካከል ያለውን ልዩነት ካለማስመር የሚመጣ ነው። ጠፍቷቸው ነው ብዬ አይደለም፣ ግን ያንን መስመር ማክበር አቅቷቸው ይመስለኛል። መንግስት የሚሄድ የሚመጣ ነው። አንድን በስልጣን ላይ ያለ መንግስት ልንቃወመው እንችላለን፣ እንዲወድቅም ልንፈልግ እንችላለን። አንዳንዴም መውደቅ አለበት የግድ። ግን አገር መቀጠል አለበት። አገር እንደ መንግስት በየትውልዱ ሊቀያየር የሚችል ጉዳይ አይደለም። አለዚያ ኪሳራ ውስጥ ነው ያለ ነው ማለት ነው። እና ከህዝቡ ዘንድ ሰርጾ መግባት ያለበት እምነት በአገርና በስልጣን ላይ ባለ መንግስት መካከል ያለውን ልዩነት መለየት ነው። አገሯን ለማስቀጠል ለተወሰነ ጊዜ እርጋታ ካስፈለገ ያንን እርጋታና ጊዜ መስጠት ይኖርብናል። የተወሰነች ጠባብ የሆነች ቅርብ የሆነች አላማን ለማሳካት ከፍተኛ የሆነ በህዝቡ ላይ ያንዣበበ አደጋ በሚመጣበት ጊዜ ያንን እንደ ኦፖርቹኒቲ፣ ያንን እንደ ጥሩ አጋጣሚ መመልከት ከፍተኛ የሆነ ክህደት ነው። በአገር ክህደት የሚያስጠይቅ ወንጀል ነው የሚሆነው። ህዝቡ ይህንን ማነወር አለበት። አሁን አንዳንዶቹ በግልጽ አሰላለፋቸውን ከግብጽ ጋራ እያስማሙ ያሉ ኃይሎች አሉ። ቀደም ሲል ከጉንደትና ከጉራ በፊት እነ ራስ ወልደ ሚካኤል እነ ደጃዝማች ደበበ እንዳደረጉት ሁሉ አሁንም ለዚያ አይነት ሰልፍ የተዘጋጁ ሰዎች አሉ። ገና ለገና ግብጽ ምን ታመጣልን ይሆን ወይም ግብጽ በአሳደረችው ጫና ምክንያት በሚፈጠረው ሁከት እኛ ምን እናተርፍ ይሆን ከሚል ህሳቤ ነው። የ110 ሚሊዮኑን ህዝብ ፍላጎትና ጥቅም ሙሉ በሙሉ ወደ ገደል ጥለውታል ማለት ነው እነዚህ ሰዎች። እና እነዚህ ሰዎች ደግሞ የሚጽናኑት ሀይ የሚል ህዝብ አለመኖሩ ነው። እና እነዚህን ሰዎች መንግስት ብቻ አይደለም ሊያስታግሳቸው የሚችል፣ ህዝቡ ራሱ ማነወር አለበት። የተነወረ ሀሳብ ብዙ ተከታይ የለውም። እና የሚነወሩ ሀሳቦችን የሚነቀፉ ሀሳቦችን ያለ ምንም ይሉንታና ያለ ምንም ርህራሄ መንቀፍና ማውገዝ ይኖርብናል። ህዝቡ እንደዚህ ያሉ አዋራጅ ሀሳቦች መድረኩን እንዳይዙትና እንዳይስፋፉ የሚያደርገው ራሱ ከመንግስት ውጭም ራሱን አዘጋጅቶ የተዋጋቸው እንደሆነ ነው። እና ኃላፊነቱን ለመንግስት ብቻ ሳንሰጥ እንደ ዜጋ የአገራችን ውድቀት አሳስቦን ነውረኛ የሆኑ ሀሳቦችን ልንታገላቸው ይገባል። ከዚህ በፊት ባለፈው ክረምት የመጀመሪያ ደረጃ የውሃ ሙሊት በስኬት ማካሄድ ችለናል እና ቀጣይ ክረምት ደግሞ ሁለተኛ ደረጃ ሙሌት ለማካሄድ የመንግስትም አቋም አሁንም የጸና እንደሆነ ከሰሞኑም በኪንሻሳ ላይ በነበረው ውይይትም ከውይይት በኋላም በተደረጉ መግለጫዎች መስማት ችለናል እና ኢትዮጵያ በተለይ ይህን ሁለተኛ ደረጃ ሙሌትን በስኬት ማጠናቀቅ ከቻለች የሚኖረው አንድምታ ምንድን ነው? በተለይ በድርድር ሂደቱ በዲፕሎማሲ ስራው ላይ የሚኖረው አዎንታዊ ተጽዕኖ አይኖርም ወይ? አለው። እንግዲህ አንደኛ ድርድር ሁለት ተገዳዳሪዎች አቅማቸውን የሚፈትሹበት ነው። ብዙ ጊዜ ተገዳዳሪህ ጥያቄውን ከፍ በማድረግ ነው የሚጀምረው። ምክንያቱም በጊዜ ሂደት ሸብረክ ይልልኝና የኔ የበለጠ አገኛለሁ ከዚያ ድርድር
በሚል ነው። ስለዚህ የመጀመሪያ ጥያቄ ሁሉ ጊዜ በሁሉም ተደራዳሪዎች መካከል ከፍተኛ የሆነው ነው የሚሆነው። ያ ጥያቄ እየለዘበ የሚመጣውና ሁሉም አብረው ሊኖሩበት የሚችሉት አይነት ስምምነት መደረስ የሚቻለው ሁለቱም ተገዳዳሪዎች አቅማቸውን አበርትተው የተገኙ እንደሆነ ነው። አንዱ ሸብረክ ያለ አንዱ ጠንከር ብሎ ከቀጠለ ችግር አለ ማለት ነው። ያኛው መሸነፉ የማይቀር ነው። ስለዚህ ኢትዮጵያ ይህንን በጽናት ማካሄዷ ተገቢ ነው። እንዲጸና የምንፈልገው መንግስት ብቻ አይደለም። ህዝቡ ካልጸና መንግስት ጸንቶ መቆምና ጸንቻለሁ በሀሳቤ ጸንቻለሁ ቢል እንኳ እንደ እውነት የሚወሰድለት ህዝቡም አብሮት በጎኑ ተሰልፎ ህዝቡም የጸና እንደሆነ ነው። እና የኢትዮጵያ ሀሳብ አሸናፊ እንዲሆን ከፈለግን እኛ ራሳችን ህዝቦቹም በዚህ ላይ የጸና አቋም እንዲኖረን ይገባል። በዚህ በኩል ምንም የሚያወላውል አቋም የለንም። መንግስትን በብዙ መንገድ ልንቃወመው ልንነቅፈው እንችላለን። በዚህ ጉዳይ ግን ከእሱ ጋር ነን ብለን መቆም ይኖርብናል። ይሄ አንዱ ነው። ሁለተኛው ይሄ ለእኛ የኢኮኖሚ ጉዳይ ብቻ አይደለም። ምንነታችን የምንፈትሽበት፣ ለወደፊት ከፍተኛ የሆነ አላማ የምንሰለፍበት አመልካች አቅጣጫ አመልካች ተግባር ነው። አንድ ተግባር ካልፈጸምን ወደ ሁለተኛው ተግባር መሰለፍ እንቸገራለን። ብዙ ትልልቅ የሆኑ ሀሳቦችን ካላፈለቅንና ትልልቅ የሆኑ ፕሮጀክቶችን ካልቀረጽን አሁን ካለብን ከፍተኛ የሆነ ድህነት እና የፖለቲካ ቀውስ ልንወጣ አንችልም። እና ትልልቅ የሆኑ ፕሮጀክቶችን የፖለቲካም ሆነ የኢኮኖሚ ፕሮጀክቶችን በአንድ ላይ ተሰልፈን ማስፈጸም ልምዱን ማዳበር ይኖርብናል። ይሄ ስኬት ለሁለተኛውና ለሶስተኛው ዙር የበለጠ ያዘጋጀናል። ምናልባትም አሁን የምንፈጽማቸው ተግባራት የነገ ታሪኮች ናቸውና የአሁኑ ትውልድ በተለይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የራሱን አሻራ አሳልፎ በማለፍ ለቀጣይም ደግሞ ታሪክ መስራቱን ለቀጣዩ ትውልድ የሚያንጸባርቅበት አንዱ አጋጣሚ ነው ብዬ ነው የማስበው። እና መጨረሻ ላይ የሚያስተላልፉት መልእክት ካለ ድል ስጦት። አዎ፣ እስካሁን እጅግ በጣም የሚያኮራ አስተዋጽኦ ነው የተደረገው። የሁሉ ቢሊዮን ብር ከብዙ ድሃ ኢትዮጵያውያን ተሰብስቦ እዚህ ደረጃ አድርሶታል ይህንን ግድብ። ይሄ ትልቅ ስኬት ነው። ሁለተኛ፣ ከፍተኛ የሆነ አገራዊ መቆርቆር አለ። ይሄም ደግሞ የኢትዮጵያውያንን ህብረትና አንድነት የሚያጠነክር ነው። ሶስተኛ፣ አንድ ሁነን እንቆይ ስንል አንድነታችን እንደ ሙጫ አያይዞ የሚያቆየው የጋራ የሆነ ጥቅም ያለን እንደሆነ ነው። ምንም አይነት እሴት የሌላቸው ባልና ሚስት ተይው ፈግጭ ብለው ነገ ሊፋቱ ይችላሉ። በመካከላቸው ያለ ብዙ ሀብት ካለ ግን አስተሳስሮ እሱ ራሱ አንድ ላይ ያስቀምጣቸዋል። ኢትዮጵያውያን በኢንፍራስትራክቸር በተለያዩ ጥቅሞች የሚጋሯቸው ከፍተኛ የሆኑ እሴቶች ያሉ እንደሆነ ከዚያ እሴት አፈንግጦ መውጣት ጎጂ ስለሆነ የግድ አንድ ላይ ለመቆየት እንገደዳለን። አንድ ላይ ለመቆየት ስንገደድ ደግሞ አስማሚ ሀሳቦችንም እያመነጨንና እያደራጀን እንሄዳለን። እና አንድ ከሚያደርጉን ኃይሎች አንዱ የጋራ ተጠቃሚነታችን ነው። ይህ ግድብ የሁሉንም የጋራ ተጠቃሚነት የሚፈጥር አጋጣሚ ነው። ከዚህ አፈንግጦ ሊወጣ የሚፈልግ አካባቢ አይኖርም። ምክንያቱም ከዚያ ማፈንገጥ ማለት ከሀብት ከእንጀራ አፈንግጦ እንደ መሄድ ማለት ነው። እና እንዲህ ያሉ ፕሮጀክቶች ናቸው እንግዲህ አገራዊ አንድነቱን እያደር እያጠነከሩት መዋሃዱን ቀላል እያደረጉት የሚመጡት። እና ይህንን ፕሮጀክት ቀለል አድርገን መመልከት የለብንም። አሁን ለጊዜው የሚሰጠውን ጥቅም ብቻ ሳይሆን ለትውልዶች የሚዘልቅ ከፍተኛ የሆነ የኢኮኖሚ ብቻ ሳይሆን የስነ ልቡናና የፖለቲካ አንድምታም ያለው ፕሮጀክት ነው እና ይሄ ሁኔታ ስኬት እንዲደርስ ሁሉም ኢትዮጵያዊ ሊረባረብበት ይገባል። በባህር ዳር ዩኒቨርሲቲ የታሪክ መምህርና ከፍተኛ ተመራማሪ ፕሮፌሰር ሹመት ሲሻኝ በነበረን ቆይታ እጅግ ደስተኛ ነኝ። ጊዜዎትን ሰውተው ስለሰጡን እጅግ ሰፋ ያለ ማብራሪያ አመሰግናለሁ። እኔም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የነበረው የወቅታዊ ዝግጅታችን በዚህ ተጠናቋል። የፕሮግራሙ አዘጋጅ ጻድቁ አላመረው ከመላ የስቱዲዮ ባለሙያዎች ጋር
በዚህ ተሰናበቱ። በሌላ ጊዜ በሌላ ርዕስ ከምንገናኝ ሰላም።